የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ የትግራይ ህዝብን ይቅርታ ጠየቀች የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ ትግራይ ውስጥ ከተካሄደው ጦርነት ጋር በተያዘም የሚጠበቅበትን ባለመወጣቱ ይቅርታ ጠይቋል ቅዱስ ሲኖዶሱ ባለፉት ቀናት ሲካሄድ የነበረውን ጉባኤ በተመለከተ ዛሬ በሰጠው መግለጫ ላይ እንደተመለከተው በወቅቱ የቤተ ክርስቲያኗን አባቶችና ምእመናንን ደህንነት በተመለከተ አስፈላጊን ሁሉ ባለማድረጉ ይቅርታ መጠየቁን ገልጿል የተመረጡት ኢጲስቆጶሳት የተሾሙ ሲሆን በዓለ ሲመታቸው ሐምሌ 9 ቀን 2015 ዓ እንዲፈጸም ቅዱስ ሲኖዶስ ውሳኔ ያስተላልፏል ይህ የተሰማው ትላንትና ብፁዕ ወቅዱስ አቡነ ማትያስ ቀዳሜ የፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክል ሃይማኖት የእጩ ኢጲስቆጶሳት ምርጫን በተመለከተ መግለጫ በሰጡበት ወቅት ነው ጽንፈኛውን የሸኔ ታጣቂ ቡድን የማጽዳት ሥራ እንደቀጠለ ነው የሕዝብን መሠረተ ልማቶች በማውደም የሚገኝ ሕዝባዊ ድጋፍ ሊኖር አይችልም ሸኔ የህዝብን መሠረተ ልማቶችን በማውደምና ንጹሐን ዜጎችን በማሰቃየት የህዝብ ጠላትነቱን በይፋ እያሳየ ነው አሸባሪው ቡድን የመንግሥት የጸጥታ ኃይሎች በተለያየ አካባቢዎች የሚዳርሱበትን ተከታታይና የተቀናጀ ጥቃት ተከትሎ በተስፋ መቁረጥ ስሜት ነው ህዝብንና ህዝብ የሚጠቀምባቸው መሠረተ ልማቶችን ለማጥፋት እየተንቀሳቀሰ ነው በቃል ለኦሮሞ ህዝብ እንደሚታገል በተደጋጋሚ የሚገልጸው የሸኔ ቡድን የሚታገልለትን ህዝብ ወደ ጨለማ ለመመለስ የሚሰራ መሆኑን በተግባር እያሳየ ይገኛል ሸኔ በኦሮሚያ ክልል ውስጥ የሚገኙ ዋና ዋና የኤሌክትሪክ ማስተላለፊያዎችን በማጥቃት ህዝቡ አገልግሎት እንዳያገኝ ለማድረግ አቅዶ እንቅስቃሴ እያደረገ ነው ይህ እኩይ ተግባር ፍጹም ተቀባይነት የሌለውና ከማንኛውም ለህዝብ እታገላለሁ ከሚል ኃይል የማይጠበቅና ፍጹም ያልተለመደ ተግባር ነው ሁለት አገራት ወደ ውጊያ ሲገቡ እንኳን ለሲቪሎች ተገቢ ጥበቃ የማድረግና የሲቪሎችን መሰረተ ልማት ከማጥቃት የመቆጠብ ዓለም አቀፍ ልምድና ግዴታ አለባቸው ይሁን እንጂ የሽብር ቡድኖች ትክክለኛ ባህሪ የሲቪሎችን ሕይወት ማጎሳቆልና ዜጎች የሚጠቀሙባቸውን የጤና የመብራት የውሃ የትምህርትና የመንገድ መሠረተ ልማቶችን መውደም ነው የሸኔ ሽብር ቡድንም ይህንኑ እኩይ ተግባር በተደጋጋሚ በመፈጸም ለህዝብ ያለውን ጥላቻ እያሳየ ይገኛል ራዊ ተወዳዳሪ ቢንያም ግርማይ በሰላም አጠናቀቀም ሐምሌ 7 ተኛው መድረክ በ ሀገራቸውና በእማማ አፍሪካ ኩራት በመሆን ቢንያም ግርማይ በጉጉት ውድድሩን ይፈጽማል ተብሎ ይጠበቃል 152ተኛው ውድድርን በስድስተኛ ደረጃ በሰላም አጠናቋል አዲሱ ቤተ መንግሥትንና ሌሎች ፕሮጀክቶችን የገንዘብ ምንጭ በተመለከተም ጠቅላይ ሚኒስትር አብይ አዲስ ቤተ መንግሥትን ጨምሮ በግላቸው አነሳሽነት የተጀመሩ ፕሮጀክቶች የገንዘብ ምንጫቸው የመንግሥት በጀት ወይም የውጭ እርዳታ እንዳልሆነ ትላንትና ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ በሰጡት ምላሽ ተናግረዋል የጎርጎራ ኮይሻና ወንጪ የቱሪዝም ፕሮጀክቶች የገንዘብ ምንጭ ኢትዮጵያውያን ባለሀብቶች መሆናቸውን የጠቀሱት ዶክተር አብይ አንድነት ፓርክ የተሰራው በተባበሩት አረብ ኤሚሬቶች ፕሬዚዳንት ሼክ መሐመድ የግል ወጪ እንደሆነም ገልጸዋል አብይ ሌሎች በውጭ መንግሥት አደጋፍ የተሠሩ ፕሮጀክቶች መኖራቸውንና የእሳቸው ድርሻ ክትትል ማድረግ እንደሆነ ጠቅሰው ከፕሮጀክቱ አንድ ብር አንሰርቅም በማለት ተናግረዋል በትላንትናው የፓርላማ ማብራሪያቸው ኢትዮጵያ ውስጥ ፕሮፐርቲ ታክስ እስካሁን አልተጀመረም ነገር ግን ተግባራዊ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል ዶክተር አብይ ፕሮፐርቲ ታክስ መላው ኢትዮጵያ ውስጥ በአዲስ አበባን ጨምሮም እንዳልተጀመረ ገልጸው በአዲስ አበባ እየተከናወነ ያለው ከዚህ ቀደም የነበረውን የጣሪያና ግድግዳ ግብር ህግ በማሻሻል እየተሰበሰበ ያለ ግብር ነው ሲሉ ጠቁመዋል ይህ የተሻሻለው የጣሪያና ግድግዳ ግብር ማለት በፕሮፐርቲ ታክስ ማለት አይደለም ያሉት ጠቅላይ ሚኒስትሩ ወደፊት የፕሮፐርቲ ታክስ አዋጅ በዝርዝር የሚታይ ጉዳይ ነው ብለዋል የፕሮፐርቲ ታክስ ካቢኔው አጽድቆ ለህዝብ ተወካዮች ምክር ቤት ቀርቦ አዋጁ ጸድቆ ተግባራዊ እንደሚደረግም ጠቁመዋል ከጣሪያና ግድግዳ ግብር ጋር በተያዘ ያለው የታክስ ምንጭ በአዲስ አበባ ነዋሪዎች ላይ ጉዳት አምጥቶ ያልተገባ ሀብት ወስዶ ከሆነ ቅሬታ የሚሰማበት ስርዓት ስላለ በዚያ ስርዓት ቅሬታ ቀርቦ ሊታይ የሚችልበት ሁኔታ እንዳለ አስገንዝበዋል በአዲስ አበባ እየተሰበሰበ ያለው የጣራና ግድግዳ ግብር መሆኑንና ይህም ከ1937 ዓ ም ጀምሮ የመጣና ማሻሻያ የተደረገበት ነው ብለዋል ሩሲያና ዩክሬን የኒኩሌር ጣቢያ ላይ ጥቃትን በማሴር እርስ በርሳቸው ተካሰሱ ሁለቱ ወገኖች ጣቢያውን በመደብደብ ከፍተኛ የኒኩሌር አደጋ ይደርሳል በማለት ስጋት ላይ ናቸው ሩሲያ ትልቁን የአውሮፓ የኒኩሌር ጣቢያ ጦርነት በተጀመረ ማግስት ተቆጣጥራለች ሩሲያና ዩክሬን በሞስኮ ቁጥጥር ስር በሚገኘው የዛፖሪዝሄሪያ የኒኩሌር ኃላፊ ጣቢያ ላይ ጥቃት ለመሰዘር በማሴር እርስ በርሳቸው ተወነጃጅለዋል የዩክሬን ፕሬዚዳንት ወሎድሚር ዘለንስኪ ለፈረንሳዮቻቸው ኢማኒኤል ማክሮን በደቡብ ምስራቅ ዩክሬን በሚገኘው ጣቢያ ውስጥ የሩሲያን አደገኛ ቅስቅሳዎች እንደነገራቸው አሳውቀዋል የሩሲያ ወታደሮች ትልቁን የአውሮፓን ኒኩሌር ጣቢያ የያዙት የካቲት 2 ክሬምሊን ልዩ ተልኮ በሚል በጀመረችው ዘመቻ ማግስት ነበረ ከዚህ ጊዜ ጀምሮ ሁለቱ ወገኖች ጣቢያውን በመደብደብ እና ከፍተኛ የኒኩሌር አደጋ ይደርሳል በማለት ክስ ይሰናዘራሉ የሩሲያ የኒኩሌር ጣቢያዎችን የሚያስተዳድረው የሮዝነር ጓቱም ኃላፊ አማካሪ ሬናት ጋርቻ ዩክሬር ጣቢያውን ለመምታት አቅዳለች ብለዋል 25 ቀን ጨለማን ተገን በማድረግ የዩክሬን ጦር የረጅም ርቀት መሳሪያዎችንና ድሮኖችን በመጠቀም ዛፖሪዝ ሪሃያ ጣቢያ ላይ ጥቃት ለመሰንዘር ይሞክራል ሲሉ ከሰዋል ሆኖም ግን ላቀረቡት ክስ ምንም አይነት ማስረጃም አላቀረቡም የ2016 በጀት 865 ቢሊዮን ብር ሆኖ ጸደቀ የፌዴራል መንግሥት የ 216 በጀት 8165 ቢሊዮን ብር ሆኖ ጸድቋል የህዝብ ተወካዮች ምክር ቤት የ2016 በጀት ዓመት የፌዴራል መንግሥት በጀት ላይ የቀረበው ሪፖርት የውሳኔ ሐሳብ መርምሮም አብላጫ ድምፅ በመስጠት አጽደቆታል ምክር ቤቱ የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ የ2016 በጀት ዓመት በጀት አስመልክቶ ያቀረበው ሪፖርትና የውሳኔ ሐሳብ መርምሮ የበጀት አዋጁን አጽድቆታል ሜታ ያስተዋወቀው ትሪድስ በሰባት ሰዓታት ውስጥ 10 ሚሊዮን ተጠቃሚዎች ማግኘቱ ተነገረ የኤሎን መስክ የሚገዳድረው አዲስ ትሪድስ የተሰኘ ከጥቂት ጊዜያት በኋላ ከ1 ሚሊዮን በላይ ተጠቃሚዎች የሚያፈራ የሜታ ስራ አስፈጻሚ ማርክ ዙክበርግ ያስተዋወቀው አዲስ እስከ 500 ቃላት በመጠቀም ሐሳብን መጋራት የሚያስችለው ትሪድስ አብዛኛው ገጽታና አገልግሎቱ ከቲውተር ጋር የሚመሳሰል ሜታ በ መቶ ሀገራት የለቀቀው መተግበሪያም በተጠቃሚዎች ላይ የተለያዩ ገደቦችን የጣለው ቲውተር ደንበኞችን እንደሚያስኮበልል ይጠበቃል። ትሪድስ ከኢንስታግራም ገጽ ጋር የሚተሳሰር መሆኑም ተገልጿል